ከሆነ ደግሞ ከተጠየቀ የኛው አድርጓል ይላል፣ ይሄ አላደረግኩም ይላል። መደረግ የነበረበት ያ ነጻ አካል ምርመራ ማድረግ ነው። ኦነግ ወደ አገር ቤት ሲመለስም ትጥቅ ፈቶ ነው የገባው የሚለውን መረጃም አስተባብለዋል። ትጥቅ መፍታት የሚባል በጣም ሴንሲቲቭ ጥያቄ ነው። ትጥቅ ፈታ አይባልም። ትጥቅ ፈታን ፈቱ መባልም አንፈልግም። ምክንያቱም ከዚህ ጋር ተያይዞ ያለው ምንድን ነው? አንዱ ትጥቅ የሚፈታ አንዱ ትጥቅ የሚያስፈታ ይመስላል። አይደለም፣ እንደሱ አይደለም። ይወጣል። በአጠቃላይ በሰላማዊ በሀገሪቱ ሰላም እንድትጠበቅ የኦሮሞ ነጻነት ግንባር ያለው ሚና በዚህ ላይ ውስጥ እንዴት እንደሚሳተፍ በዚህ ውስጥ የኛ ሚና ምን እንደሚሆን በዚህ ነው የተስማማ ነው።